የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረየሱስ የበልጽግና ቡድን ንጹሃንን ኢላማ ያደረገ የአውሮፕላን ጥቃት አወገዙ። በዝርዝር ለማስደመጥ ያጠናቀርነው ቀዳሚው መረጃችን ነው። ትግራይ በተባበሩት መንግስታት ድርጅት የሚወክላት አምባሳደር ማግኘቷ ተገለጸ። የብልጽግና ቡድን በበኩሉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአገረሸ የትግራይ ጦርነት እመክራለሁ ማለቱን ተከትሎም በኢትዮጵያ የውስጥ ጉዳይ ላይ የመሰብሰብ ስልጣን የለውም ማለቱ ተሰምቷል። ወደ እናንተ የሚቀርበው ሌላኛው መረጃችን ነው። በትግራይ ዋና ከተማ መቀለ ላይ በሁለት ቀናት የተፈጸመ የድሮን ጥቃት የሰላም ተስፋ እንደሚያጠፋው የአውሮፓ ህብረት ገለጸ። የትግራይ መንግስት ለድርድር ተዘጋጅተናል በሚልበት ጊዜም የብልጽግና ባለስልጣናት በመቀለ በንጹሃን ላይ የድሮን ጥቃት መፈጸሙ ይደረጋል የተባለው የሰላም ድርድር በር እንደዘጋ የአውሮፓ ህብረት ቃል አቀባይ በወጣው መግለጫ አሳውቋል። ዝርዝሩን ይዘናል የምናቀርበው ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያን ሚዲያ አድማጭ ተመልካቾቻችን፣ አበይት ርዕሶችን በማስደመጥ ለዛሬ ያልናቸው ዜናዎች ጀምረናል። ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉ እየጋበዝን በዝርዝር ወደ ያዝናቸው መረጃዎች አለፍን። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረየሱስ የብልጽግና ቡድን ንጹሃንን ኢላማ ያደረገ የድሮን ጥቃት አወገዙ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ዋና ከተማ መቀለ ላይ ንጹሃንን ኢላማ ያደረገ የድሮን ጥቃት ካወገዙ የዓለም አቀፍ ተቋም መሪ ግንባር ቀደም ሆነዋል። የብልጽግና ቡድን ትግራይን ህዝብ ከምድረ ገጽ ለማጥፋት አቅደው በሁሉም ግንባሮች የጀመረውን መጠነ ሰፊ ጥቃት የትግራይ ሰራዊት የወሰደው የመከላከልና የማጥቃት እርምጃ ከሽፎ ለማመን ያቃተው ሽንፈት ሲገጥመው ንጹሃንን የህዝብ መገልገያ ተቋማትን ማውደም ስራዬ ብሎ ተያይዞታል። ለወራት ያህል ያልተለሳለሰ የተሟላ ዝግጅት ሲያደርግ የቆየው የብልጽግናና ቅጥረኛ የኤርትራ ሰራዊት ትግራይን ዳግም ለመውረር በበርካታ ግንባሮች በአይነቱ የተለየ ሰፊ ጥቃት ሲዘንዝር መጥቷል። የሀገሪቱን ሙሉ ሀብት መደበኛና ኢመደበኛ ኃይሉን በሙሉ አቅሙም አሰማርቶ የባዕድ ወራሪው የኢሳያስ ስርዓትም ሙሉ አቅሙን ተጠቅሙም የሁለቱም ሀገራት ሁሉን አቀፍ አቅማቸውን በሙሉ አማጦ በማዝመት የትግራይን ህዝብ ለማጥፋት ሰፊ ዘመቻና ወረራ አካሄደውም አቅሙ ምን ያህል መሆኑ የተገነዘበበት ውጤት አገኝቷል። በይዘቱና በስፋቱ የተለየ ለሶስት ሳምንታት ቀንና ሌሊት የዘለቀው ከባድ ውጊያም በትግራይ ሰራዊት አስገራሚ ጽናትና ጀግንነት መና መቅረቱን ያወቀው የብልጽግና ስብስብ አቅሙ በሰላማውያን የትግራይ ህዝብ ላይ መሆኑ በየዕለቱ እያሳየ ይገኛል። እስከ ጎብያ አስረክቦ መቀለ ላይ ሴቶችና ህፃናትን የሚገድል አየር ኃይልን ያካበተ ቡድን በመያዙም በየቀኑ የክፋትና የጭካኔ ልክ እያሳየ ይገኛል። ከመስከረም 3 የቀጠለው የመቀለው የድሮን ጥቃትም ትላንትም የአስር ሰላማውያን ዜጎች መቅጠቡ የአይደር ሪፈራል ሆስፒታል ከፍተኛ ኃላፊ የሆነት ዶክተር ክብሮን ገብረስላሴ ያሳውቀዋል። በየዕለቱ በድሮን ጥቃት ምክንያት ህይወታቸውን እያጡ ያሉት የትግራይ ተወላጆችን እየወደመ ያሉ የትግራይ ህዝብ የሚገለገልባቸው ተቋማት የዓለም አቀፍ ሚዲያ ተቋማት ከመዘገብ አልወዘኑም። በየቀኑ በሰበር ዜና አብይ አህመድ ምንም ወታደራዊ ኢላማ በሌላቸው መንደሮች ላይ የሰው ህይወት እየበላ ነው እያሉ ይገኛሉ። የሚመለከታቸው አካላት የሚባሉም ዓለም አቀፍ የዲፕሎማሲ ማህበረሰብ ግን የሰብአዊ መብት ጥሰት የጦር ወንጀልና የጄኖሳይድ ወንጀል ብለው ጎተራ መሉ ህግ ቢያሰፍሩም ለትግራይ ህዝብ የሚሆን አንዳችም አስተማሪ ውሳኔ ሊወስኑ አልቻሉም። ይህንን የተመለከተው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትግራይ ከዓለም ማህበረሰብ ይሁንታ ያላገኘበት በዘሩ ምክንያት እንደሆነም በተደጋጋሚ ገልጸው ነበር። ዶክተር ቴድሮስ አድሃኖም አሁንም የብልጽግና ቡድን በትግራይ ዋና ከተማ መቀለም በንጹሐን መንደር ላይ የተፈጸመውን ጥቃት እጅጉ የሚወገድ ተግባር መሆኑን በመግለጽ የሁለቱ አምባገነን ሀገራት መሪዎች ለሰላም ያላቸው ጥላቻ ወቅሰዋል። ከአውሮፕላን ጥቃቱ በተጨማሪ በትግራይ ላይ የተጣለው ከበባና እገዳም አሳሳቢ መሆኑ ሳይጠቅሱት አላለፉም ዋና ዳይሬክተሩ። ትግራይ በተባበሩት መንግስታት ድርጅት የሚወክላት አምባሳደር መሰየሟ ተገለጸ። የብልጽግና ቡድን በበኩሉ የተባበሩት መንግስታት የጸጥታው ምክር ቤት በአገረሸው የትግራይ ጦርነት እመክራለሁ ማለቱን ተከትሎም በኢትዮጵያ የውስጥ ጉዳይ ላይ የመሰብሰብ ስልጣን የለውም ማለቱ ተሰምቷል። የትግራይ በተባበሩት መንግስታት ድርጅት እውቅና ያልተሰጣት ገና ብዙ ዲፕሎማሲያዊ ርቀት የሚቀራት ሀገር በመሆኗ ምክንያት በዓለም አቀፍ መድረክ ላይ ህጋዊ ውክልና ያለው አካል ሳታገኝ መቅረቷ ይታወቃል። በዚህም የኢትዮጵያ ኢምፓየራዊ አስተሳሰብ ያላቸው ባለስልጣናት ጨካኝ ድርጊት ምክንያት እየደረሰባት ያለው መከራና ስቃይ ድምጿን ሳታቀርብ በመቅረቷ ምክንያት ጉዳቱ እጥፍ ድርብ እንዲሆን አድርጎት ቆይቷል።
የተባበሩት መንግስታት ድርጅት የትግራይን ነባራዊ ሁኔታም ትግራይን ከመያጠፉ የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴ በኩል የተዛባ መረጃ እየወሰደ መምጣቱም የሚዘነጋ አይደለም። አሁን ግን የተባበሩት መንግስታት ድርጅት የትግራይን አሁናዊ ነባራዊ ሁኔታ የሚከታተልና እንደ ህጋዊ ወክልና የትግራይ አፍ ሆኖ እንዲያገለግል ለረጅም ጊዜ የአምባሳደርነት ልምድ እንዳለው የሚነገረው አምባሳደር ብርሃነ ገብረ ክርስቶስ ሆኖ መሸሙ ነው የተገለጸው። አምባሳደር ብርሃነ ገብረ ክርስቶስና ሌላኛው አምባሳደር ፍሳ አስገዶም የትግራይን ውስጣዊና ውጫዊ አስቸጋሪ ሰዓታት ከሚመለከታቸው ዓለም አቀፍ ተቋማት ጋር እየተነጋገሩ መምጣታቸው ይታወሳል። ይህንን እንዲህ እንዳለ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ መንግስት በትግራይ ላይ የከፈቱትን ጦርነት አስመልክተው ለሚያደርጉት ስብሰባ የሚመለከታቸው ጉዳይ አይደለም ሲል አፍሪካዊ ማስፈራሪያ መስጠቱ ታውቋል። በገዛ ሀገሩ እየጨፈጨፈ የሚገኘው የብልጽግና ቡድን ዜጎችን በጨፈጨፈም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሀገሬ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲል በድርጅቱ የኢትዮጵያ ቋሚ መልእክተኛም አምባሳደር ታዬ አጽቀሥላሴ በኩል ተንፍሷል። አምባሳደር ታዬ አጽቀሥላሴ በትግራይ ላይ የከፈቱትን የዘር ማጥፋት ጦርነት በጨለማ ለመጨረስ በማሰብ አሁን ላይ በኢትዮጵያ የተፈጠረው ችግር የውስጥ ጉዳይ ነው ሲል ነው ለማጣጣል የሞከሩት። አግራት የውስጥ ጉዳዮቻቸውን በራሳቸው የመፍታት ሉዓላዊነት አላቸው ያሉት ታዬ አጽቀሥላሴ ጉዳዩ ዓለም አቀፍ የጸጥታና ደህንነት ስጋት እስካልሆነ ድረስ የመንግስታቱ ድርጅት የጸጥታው ምክር ቤት አጀንዳ አድርጎ ስብሰባ የመጥራት ህጋዊ ስልጣን የለውም በማለት ነው ዓለም የሚያውቀው ጭፍጨፋ እንደ ስጋት እንዳይታይ የፈለጉት። የተባበሩት መንግስታት ድርጅት ባለፉት 2 ዓመታት በኢትዮጵያ ጉዳይ ላይ ለ12 ጊዜ ሲሰባሰቡ የትግራይ ህዝብን የሚያድን አንዳች የውሳኔ ሐሳብ ሲያቀርቡ ባይታይም የብልጽግና ቡድን ግን የኤርትራ ራዊት ጋር ሉዓላዊነቱን በማስደፈር ቀጠናዊ ትርምስ ቢፈጥርም ሁኔታውን የውስጥ ጉዳይ የሚለው ሽፋን በመስጠት የተባበሩት መንግስታት ድርጅት በሀገሪቱ ጉዳይ ላይ ህጋዊ የመሰብሰብ መብት እንደሌለው ነው ሽንጣቸውን ገንትረው በመከራከር ላይ የሚገኙት። የጸጥታው ምክር ቤቱ በትግራይ ላይ ከተከፈተው ጦርነት ጋር በተያያዘም 2 ጊዜ መግለጫ መስጠቱና ጉዳዩ ዓለም አቀፍ የጸጥታ ችግር አድርጎ ማቅረባቸው እንዳሳዘነው የገለጸው ታዬም አሁንም ችግሩ አፍሪካዊ ችግር በመሆኑ በአፍሪካ ብቻ መታየት አለበት የሚለው በኦሊሰጎን ኦባሳንጆ መንጠላጠል ላይ መርጧል። ከዋት ጋር በጥቅም የተሳሰረ እንደሆነ በመግለጽ የሩቅ ጠላቶቻቸው ተብሎ ከሚፈረጁ ጋር ነው መደበው የገለጿቸው። ዋት መንግስት ሳይሆን እንዴት የህዋ ደብዳቤ ተቀብለው ስብሰባ ያደርጋሉ በማለት የተናደዱ አምባሳደሩም መንግስት ያልሆኑ አካላት የሚጽፏቸው ደብዳቤዎች በሙሉ የመንግስታቱ ድርጅት በር ማንኳኳት የለባቸውም ብለዋል። በትግራይ ዋና ከተማ መቀለ ላይ በሁለቱ ቀናት የተፈጸሙ የድሮን ጥቃቶች የሰላም ተስፋ እንደሚያጠፋው የአውሮፓ ህብረት ገለጸ። የትግራይ መንግስት ለድርድር ተዘጋጅተናል በሚልበት ጊዜ የብልጽግና ባለስልጣናት በመቀለ በንጹሃን ላይ የድሮን ጥቃት መፈጸሙ ይደረጋል የተባለው የሰላም ድርድር በር እንደዘጋም የአውሮፓ ህብረት ቃል አቀባይ ባወጣው መግለጫ አሳውቋል። የትግራይ መንግስት ጦርነቱ በአስቸኳይ ቆሞ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኝነት እንደሚኖረው ማሳወቁን ያስታወሰው የአውሮፓ ህብረት መግለጫም የብልጽግና ቡድንን በገባው ቃል መሰረት ጦርነቱን እንዲያቆም እድል ሊከፍት ሲገባው ሌላ ጥቃት መክፈቱ አሳዛኝ ነው ሲል ገልጿል። አሁንም የተኩስ አቁም ስምምነት ላይ መድረስና ቀጥተኛ ንግግሮችን ማድረግ እንደሚያስፈልግ በመግለጽ ነገር ግን ትላንትናም ቀደም ብሎም በመቀሌ ላይ የተፈጸመው 2 ሰው አልባ የአየር ድብደባም በኢትዮጵያ የሰላም ተስፋን እንደገና አደጋ ላይ እንደሚጥል በመሆኑም መጸጸት አለብን ብሏል። የኢትዮጵያና የኤርትራ ሰራዊት ዳግም ትግራይ ለማጥፋት ከከፈቱት ጦርነት ወዲህ የሰብአዊ እርዳታ መዘጋቱ በሲቪሊያን ህይወት ላይ በኢኮኖሚና በሀገሪቱ እድገት ላይ ያለውን ከፍተኛና ከባድ ኪሳራ መጨመሩን ገልጿል። የአውሮፓ ህብረት በተጨማሪ ቀጠናውን በማተራመስ ኤርትራ የነበራትን ሚና እንደቀጠለና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፍ ስራዬ ብላ መያያዟን አሳውቀዋል። የሀገሪቱ ችግር ለመፍታት በዚህ ሰዓት ያለውን አማራጭ የሰላም ንግግሮችን ብቸኛው የቀጣይ መንገድ መሆናቸውን በመጠቆም አዲሱን የኢትዮጵያን ዓመት ሰላማዊ ለማድረግ ጊዜ ሊጠፋ አይገባም ነበር ሲሉም አመሻሹ ላይ ባወጡት መግለጫ አሳውቀዋል። የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህንን እድል በፍጥነት ተጠቅመው ጦርነቶችን እንዲያቆምና በድርድር ቋሚ የተኩስ አቁም ስምምነት እንዲደርሱ ያበረታታል በማለት የአውሮፓ ህብረት በአፍሪካ ህብረት ለሚመራው ሂደት ድጋፉንና ከዓለም አቀፍ አጋሮች ጋር በመተባበር በንቃት ለመሳተፍ ያለውን ዝግጁነት አሁንም አልተቀለበሰም ሲል ገልጿል። የተባበሩት መንግስታት ድርጅት በበኩሉ የኢትዮጵያ ሰራዊት ጦርነቱን መልሶ ከጀመረው በኋላም
ወደ ትግራይ የገባም ምንም አይነት እርዳታ ካለመኖር በተጨማሪ የኤርትራ ሰራዊት በትግራይ ህዝብ ላይ ግፍ መስራቱ መቀጠሉን ገልጿል። በዚህም በቅርቡ በአራት አቅጣጫ በሶስት ቀን ውስጥ ሽሬን ለመቆጣጠር የነበረው ኃይል አንዱ በሸራሮና ባዲያው ሲሆን በዚህ አካባቢ ላይ የነበረው ከ210,000 በላይ ሰላማውያን ነዋሪዎች በኤርትራ ሰራዊቶች መፈናቀላቸው የተባበሩት መንግስታት ድርጅት አሳውቋል። ለዛሬ ያዝናቸው ዜናዎች እነዚህ መስላሉ። አበይት ርዕሶችን መልሰን እናስተዋውቃችሁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረየሱስ የብልጽግናን ንጹሃንን ኢላማ ያደረገ የአውሮፕላን ጥቃት አወገዙ። ትግራይ በተባበሩት መንግስታት ድርጅት የሚወክላት አምባሳደር መሰየሟ ተገለጸ። በትግራይ ዋና ከተማ መቀለ ላይ በሁለቱ ቀናት የተፈጸመው የድሮን ጥቃት የሰላም ዲጂታል ሰራዊት ዲጂታል ወያኔ ዶነ ዲጂታል ከዛ የበለጠ የለም ከዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ